አቦ የምን መጨናነቅ ዘና ፈታ ነው። በኡስሜቲው ሁሉም ነፍ ነው። አው ዛሬ ደግሞ ጠቃሚን ጠቋሚ ፕሮግራማችን የወርቅ የዋጋ ዝርዝር በመላ አረብ የምትገኙ የመላ አረብ ሀገራትን የዋጋ ዝርዝር እንዲሁም ኢትዮጵያን ጨምሮ አው ወርቅ በአሁኑ ሰዓት የዋጋ ቅናሽ አሳይቷል። እንዲሁም ከገዛን በኋላ ምን መደረግ አለበት? እስከ ቪዲዮ መጨረሻ ድረስ አብረው እንዲቆዩ በአክብሮት ተጋብዘዋል። ኡስሜቲዩብ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው፣ ክብር ምስጋና ይገባው ለዓለማቱ ጌታ። እናንተም ካላችሁበት ቦታ ሰላም መልካም እንደምትሆኑልኝ ያሰብኩ፣ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው ኢንሻአላሁ ተዓላ። ዛሬ እንግዲህ የወርቅ የዋጋ ዝርዝር ነው ይዤላችሁ የመጣሁት። ከዚህ በፊት ያደረስኳችሁ የወርቅ የዋጋ ዝርዝር ነበር፣ ከባለፈው ካደረስኳችሁ አሁን ቅናሽ አሳይቷል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮዎች በቀላል እንዲደርሷችሁ ማድረግ ትችላላችሁ። ቪዲዮአችን ስትጀምሩ ላይክ ያደረጋችሁ ጀምሩልን። ለወደፊት ስራችን እንድንበረታታ ያስተምራል ብላችሁ ካሰባችሁ ሼር አድርጉልን። ሐሳብ አስተያየታችሁን በኮሜንት አሳውቁን ኢንሻአላሁ ተዓላ። ኦኬ፣ ዛሬ ይዤላችሁ የመጣሁት የሀገራት ዝርዝር እዘረዝራለሁ። መጀመሪያ የጆርዳን፣ ኦማን፣ ኩዌት፣ ባህሪን፣ ዱባይ፣ ሳኡዲ፣ ኳታር፣ ኢትዮጵያ የነዚህን የዋጋ ዝርዝሮች ነው ይዤላችሁ የመጣሁት። ቀጥታ ወደ ገደለው ወደ ዋና ጉዳያችን እንገባለን። ወደ ኢትዮጵያ 14 ካራት 1399.87 18 ካራት 1799 ብር ከ84 ሳንቲም 21 ግራም 2074 ብር ከ35 ሳንቲም 22 ካራት 2199 ብር ከ80 ሳንቲም 24 ካራት 2399 ብር ከ08 ሳንቲም በመሸጥ ላይ ይገኛል በኢትዮጵያ። ቀጣይነት የምናየው ኳታርን ይሆናል ማለት ነው። ኳታር 14 ካራት 117 ከ85 ሪያል 18 ካራት 161 ከ00 21 ካራት 188 ከ00 22 197 ከ00 24 209 ብር ከ75 እየተሸጠ ይገኛል በኳታር የወርቅ ዋጋ። ኦኬ፣ በመቀጠል ምናመራው ደግሞ ወደ ሳኡዲ አረቢያ ይሆናል ማለት ነው። ሳኡዲ አረቢያ 14 ካራት 121 ከ68 ከዚህ በፊት 122 ከ71 ሳንቲም ነው የነበረው፣ በአሁኑ ቅናሽ አሳይቷል ማለት ነው። 18 ካራት 156 ከ46 ከዚህ በፊት ባቀረብኩላችሁ ሂሳብ 157 ከ78 ነው የነበር። 21 ካራት 181 ከ96 22 ካራት 191 ከ22 ከዚህ በፊት ባቀረብኩላችሁ የሳኡዲ የወርቅ ዋጋ 192 ብር ነበር። 24 ካራት 208 ከ51 እየተሸጠ ይገኛል። ከዚህ በፊት ባቀረብኩላችሁ የወርቅ የዋጋ ዝርዝር 210 ብር ከ27 ሳንቲም ነበር፣ በአሁኑ በሳኡዲ አረቢያ የወርቅ ዋጋ ቅናሽ አሳይቷል ማለት ነው። በቀጣይነት የምናመራው ወደ ዱባይ ይሆናል ማለት ነው። ዱባይ 14 ካራት 122 ብር ከ51 ሳንቲም 18 ካራት 157 ከ52 ሳንቲም ከዚህ በፊት 162 ከ50 ነው የነበረው። 21 ካራት 183 ከ77 ሳንቲም ከዚህ በፊት 189 ከ50 ነው የነበረው። 22 ካራት 192 ከ52 እየተሸጠ ይገኛል በአሁኑ ሰዓት
ከዚህ በፊት 198 ከ50 ነው የነበር በአሁኑ ቅናሽ አሳይቷል 24 ካራት ደግሞ 210 ብር ከ02 ሳንቲም እየተሸጠ ይገኛል ከዚህ በፊት ባቀረብኩላችሁ ሂሳብ 211 ብር ከ50 እየተሸጠ እንደሚገኝ ነበር ያቀረብኳችሁ በአሁኑ ቅናሽ አሳይቷል በነገራችሁ ላይ ብር እያልኩ ምናገረው ያው ከተለምዶ አንጻር ነው ድርሃም በሚለው ይተካልኝ ዲናር ያላችሁ ሰዎች ደግሞ ዲናር በሚል ይተካ ሪያል ያላችሁ ደግሞ ሪያል በሚል ይተካ የምን ብር ነው እንዳትሉ ማለት ነው ቀጣይ ወደ ተረኛው እናመራለን ተረኛውን ቦታ ምትይዘው በወርቅ ጥራት ብዙዎች ያጨበጨቡላት የተነገረላት ምርጥ ወርቅ አላት ከዛ ሀገር ኖረው አይደለም ደርሰው ሄደው እንኳን ሳይገዙም ይሄዱ የዋሆች ናቸው ተብሎ የሚነገርላት የባህሪንን ወርቅ እናያለን ማለት ነው 14 ካራት ወርቅ 12 ብር ከ27 ሳንቲም ከዚህ በፊት 12 ከ37 ነበር 18 ካራት 15 ከ77 ከዚህ በፊት 15 ከ910 ነበር 21 ካራት 18 ከ40 ከዚህ በፊት 18 ከ560 ነበር እንዲሁም ቅናሽ አሳይቷል ማለት ነው 22 ካራት 19 ብር ከ29 ሳንቲም ከዚህ በፊት 19 ብር ከ40 ነበር 24 ካራት 21 ብር ከ03 ሳንቲም እየተሸጠ ይገኛል ባሁኑ ከዚህ በፊት 21 ብር ከ210 ዲናር እየተሸጠ እንደነበር መረጃውን አድርሻችኋለሁ ማለት ነው ማለትም ከባለፈው ጋር ሲነጻጸር ቅናሽ አሳይቷል በባህሪንም የወርቅ ዋጋ ቀጣዩን ተረኛ ሚይዘው ኩዌት ይሆናል ኩዌት 14 ካራት ወርቅ 9 ብር ከ83 ሳንቲም ዲናር በሚለው ይተካልኝ ብያለሁ 18 ካራት 12 ነጥብ ከ63 ሳንቲም 21 ካራት 14 ዲናር ከ74 ሳንቲም 22 ካራት 15 ዲናር ከ44 ሳንቲም 24 ካራት 16 ዲናር ከ85 ወይንም ከ850 ሳንቲም እየተሸጠ ይገኛል ወርቅ በኩዌት ኩዌት የዓለማችን በምንዛሬ አንደኛ ደረጃ የያዘችው ሀገር ማለት ናት እንግዲህ ቀጣይ ኦማን ይሆናል የኦማን በኦማን የወርቅ ዋጋ በአሁኑ ሰዓት 14 ካራት 12 ብር ከ53 ሳንቲም 18 ካራት 16 ብር ከ11 ሳንቲም 21 ካራት 18 ብር ከ80 ሳንቲም 22 ካራት 19 ብር ከ69 ሳንቲም 24 ካራት 21 ብር ከ48 ሳንቲም እየተሸጠ ይገኛል በኦማን የወርቅ ዋጋ በቀጣይነት ምናገኘው ጆርዳንን ይሆናል ማለት ነው የጆርዳን በአሁኑ ሰዓት የወርቅ ዋጋ 14 ካራት 23 ከ01 18 ካራት 29 ከ59 21 ካራት 34 ከ52 22 ካራት 36 ብር ከ17 ሳንቲም 24 ካራት 39 ብር ከ45 ሳንቲም እየተሸጠ ይገኛል በጆርዳን አዎ እንግዲህ ውድ የቻናሌ ቤተሰቦች ይጀላችሁ የመጣሁት የወርቅ የዋጋ ዝርዝር ይሄን ይመስል ነበር ማለት ነው ኢንሻአላሁ ተዓላ ወርቅን በመትገዙ ሰዓት ጥንቃቄ ማድረግ አለባችሁ በመትችሉት መጣን ገንዘብ ኢትዮጵያ ላይ ከመስቀመጥ መስራት ያለባችሁ ነገር ሰርታችሁ ወርቅ ብትገዙ ተመረጭ ይሆናል ማለት ነው በጥንቃቄ የምትይዙት ከሆነ ማለት ነው ያ ማለት ወርቁን ስትገዙ ከፍተኛ ጥንቃቄ ማድረግ ይጠበቅባችኋል እንዳትበሉ ማለት ነው የሆነ ሰዓት ላይ እንኳን ኢትዮጵያ ከሄዳችሁ በኋላ ሀገር ቤት ከገባችሁ በኋላ እንሽጣው ብላችሁ ብታስቡ በሰላም መሸጥ እንድትችሉ ልባችሁን ነፋ አርጋችሁ በኮንፊደንስ መሸጥ እንድትችሉ ማለት ነው ስትገዙ ሪሲት ወይንም ደግሞ ደረሰኝ መቀበላችሁን አትርሱ ደረሰኝ ከተቀበላችሁ በኋላ ደግሞ ደረሰኛችሁን በጥንቃቄ ከናንተ ጋር ወርቁን የምትጠነቀቁለትን ያክል ደረሰኙንም ልትጠነቀቁለት ይገባል ማለት ነው ምክንያቱም ደረሰኝ
ከሌለን ከዛ ሄደን እንኳን እንሽጣው ብንል በትክክለኛ ዋጋው መሸጥ አንችልም ቢያንስ እንኳን ግማሽ ቀንሰው ነው የሚነግሩን ማለት ነው ያ ማለት ቀለል ባለ አማርኛ ህጋዊ አይደለም ብለው ስለሚያስቡ ማለትም ወይ ተሰርቋል ወይ የሆነ ነገር ሆኗል ብለው ስለሚያስቡ የመጣውን ሪስክ ወይንም ደግሞ የመጣውን ነገር ለመቀበል የግድ ዋጋ ቀንሰው ነው የሚገዟችሁ ማለት ነው በማንኛውም ቦታ ብትሄዱ ደግሞ እንዲሁ ዝም ብሎ በሰላም የሚገዛችሁ አታገኙም በነጻነት ለመሸጥ ከፈለጋችሁ የግድ ሪሲቱን ወይንም ደረሰኙን ከናንተ ጋር ማስቀመጥ ይጠበቅባችኋል ማለት ነው ውዶች የሆነ ነገር ተፈጥሮም እንኳን የሆነ ችግር ቢፈጠር ደረሰኛችሁን ላጣርጋችሁ አውጣችሁ ይሄው በስሜ የራሴ ነው ብላችሁ መናገር ትችላላችሁ ማለት ነው ውዶች ለነበረን ቆይታ ከልብ አድርጌ አመሰግናለሁ ሰላም አለይኩም ወራህመቱላሂ ወበረካቱሁ